እሺ የኦርቶዶክስ የፕሮቴስታንት የእስልምና እምነት ተከታይ ነው ከተለያየ እምነት ተከታይ የሃይማኖት አባቶች በሙሉ ወደዚህ ቦታ መጥታችሁ ዋቄ ፈታ ከኢትዮጵያ ውስጥ ያሉ የሃይማኖት አባቶች በሙሉ ሁሉንም እምነቶች የምትወክሉ አባቶች በሙሉ ወደዚህ ቦታ እንድትመጡልን በትህትና እንጠይቃለን። ሁላችሁም ይህ ፕሮግራም ሼር አድርጉት፣ ላይክ አድርጉት፣ ሰው እንዲገባ። ኢትዮጵያውያን በዲሲ አሜሪካን ሀገር ዛሬ የባይደን አድሚኒስትሬሽን እየተቃወሙ ነው። ቴሮሪስቱን ጁንታን የሚደግፍ መንግስትን አንፈልግም እያሉ ነው። ስለዚህ ሁላችሁም ኢትዮጵያን የምትሉ አይከፈልበትም፣ ሼር አድርጉና ሁሉም ሰው እንዲደርሱ አድርጉ። እሺ እባካችሁ ባትሰለፉ እንኳን ሼር አድርጉላቸው። ዛሬ ይሄ ተቃዋሚ ሶልፍ ነው በዲሲ እየተካሄደ የሚገኝ ነው ማለት ነው። ሁላችሁም ይህን ፕሮግራም ሼር አድርጋችሁ ላልደረሰ ሰው አድርሱ። ዛሬ በስቴት ዲፓርትመንት ያው ኢትዮጵያን በተለይ የአሜሪካን መንግስት ያው የመቃወም ስራ ነው እየተሰራ ያለው። ይሄ ደግሞ ሁላችሁም የሚመለከት ነው እና ሁላችሁም ሼር እንድታደርጉ ፕሮግራሙን አደራ እላለሁ ማለት ነው። ግዴታችሁ ላይክ አድርጉ፣ ሼር አድርጉ። ሁሉም ሰው ገብቶ ፕሮግራሙን እንዲከታተል እንዲያይ የማድረግ የሁላችንም ኃላፊነት ነው እና ሼር እያደረጋችሁ ላይቭ ነው ቀጥታ ነው። ስለዚህ ሁላችሁም ፕሮግራሙን ሼር አድርጉላችሁ፣ ሁሉም ሰው እንዲከታተል አድርጉ። ሰልፉ ይቀጥላል። ያልመጣችሁ ሰዎች እንድትመጡ በዚህ አጋጣሚ አደራ ለማለት እፈልጋለሁ። ሁላችሁም ይህን ፕሮግራም ሼር አድርጉ። የሃይማኖት አባቶች አሉ፣ ሁሉም ሰው አለ እንደምትመለከቱት ነው።
ስለዚህ ፕሮግራሙ ሼር እያደረጋችሁ ላልመጣ ሰው መጣ ሰው እንዲመጣ ላልገባ ሰው እንዲገባ የሁላችሁም ኃላፊነት ነው። በሀገራችን ኢትዮጵያ ያለውን መከራ ያለውን ችግር የማስወጣት የመናገር የማሳየት ዓላማ ፕሮግራም እና ሁላችሁም እሺ፣ ፕሮግራሙ እስከሚጀምር አንድ ነገር እንነጋገራለን። ሰሞኑን ጌታቸው ረዳ ሲናገር ሰምታችኋል አይደል? ስለዚህ ሲናገር ሰምታችኋል። ይሄንን ሁሉ ነገር የምናደርገው አሜሪካኖች እያማከሩ ነው አላለም? ኢትዮጵያውያኖችን የሚዘርፉት ተመክረው ነው ማለት ነው። ኢትዮጵያውያኖችን አስገድደው የሚደፉት ተመክረው ነው ማለት ነው። ጌታቸው ረዳ ያላወጣው ምስጢር የለም። እናመሰግናለን ለዛ። ኦኬ፣ ፕሮግራማችን በመርሃ ግብራችን መሰረት ይጀምራል። የእምነት አባቶች መልእክታቸውን ያስተላልፋሉ። በፕሮግራም መሪው ማይኩን እሰጣለሁ። የምትናገሩ ሰዎች እዚህ ጋር እየመጣችሁ እንደምን አደራችሁ። እንኳን ደህና መጣችሁ። ኢትዮጵያን አሜሪካንስ በአጠቃላይ እንኳን ደህና መጣችሁ። እንደዚህ አይነት ስብስብ መገኘታችን ትልቅ ነገር ነውና እሱን ካልኩኝ በኋላ ፕሮግራማችንን ከመጀመራችን በፊት ያው እንግዲህ ካለፈው ዓመት ጀምሮ ለወደቁ አክቹዋሊ ካለፈው ዓመት ሳይሆን ውሃት ከተጀመረ ሰዓት ጀምሮ እየጨረሰ ያለውን ወገኖቻችንን የምናስታውስበት በየእምነታችን አንድ የህሊና ጸሎት እናደርጋለን። እናመሰግናለን። እንግዲህ ብርታቱን ይስጣቸው ለቤተሰብ ለሞተባቸው። እሱን ካልኩኝ በኋላ እንግዲህ የሃይማኖት አባቶች ከመናገራቸው በፊት አንዳንድ ስለ ፕሮግራሙ ልናገርና ፕሮግራማችን እንግዲህ ዛሬ ፕሮግራም አድርገን የተነሳንበት ትልቁ ነገር ምንድን ነው? የህወሓት ስብስብ እና የሸኔ የሚያደርጉትን ጥፋት ለመኮነንና እንዲቆም ለመጠየቅ ነው። በተጨማሪ ደግሞ በውጭም ደረጃ የሚደግፏቸው ማንኛውም ማስተዳደርን ወይም ደግሞ ግለሰብ ግሩፖችን ቢሆኑ እንዳያደርጉ ለመከልከልና እንዲያቆሙ ለመንገር ነው። በተጨማሪ ደግሞ ከኢትዮጵያ ሕዝብ ጋር አብረን መቆማችንን ሰራዊቱንም ወይም ደግሞ ልዩ ኃይሉን በሙሉ እንደምንደግፍ የኢትዮጵያ መንግስትንም አብረን እንደምንደግፍ ለማሳየት ነው። በተጨማሪ እንግዲህ አሜሪካም ሆነ በተለይ የባይደን አስተዳደር በተሳሳተ ኢንፎርሜሽን ላይ መሰረት አድርጎ ኢትዮጵያን የሚጎዳ አይነት ህጎችን እያወጣ ነው። ያንን እንዳያደርግ አውሮፓም ሆነ አሜሪካ፣ አረብም ሀገር የትኛውም ሀገር ሆነ በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ እንዳይገባ ለማስጠንቀቅ ነው ትልቁ ስብስባችን። በተጨማሪ ደግሞ በተለያዩ ሚዲያዎች ሐሰተኛ ዘመቻ ገብተዋል በኢትዮጵያ ላይ። ያንንም ዘመቻ እንዲያስቆሙ ነው ሰልፍ የጠራ ነው። ከዚህ ጀመርና ወደ ካፒቶል እንሄዳለን። ይህንን ካልኩኝ በኋላ ለሃይማኖት አባቶች ይሰጣለሁ። ቅድሚያ የኦርቶዶክስ አባታችን ንግግር ያደርጉልናል። አመሰግናለሁ። ውድ ኢትዮጵያውያን እንደምን አደራችሁ። አምላካችን ልዑል እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን፣ በአንድነቷ ያኖርልን። ለኢትዮጵያ የቆሙ የተፋለሙ እየተጋደሉ ያሉ ደማቸውን እየገበሩ ያሉትን ሁሉ ደማቸውን ደመ ሰማዕት ያድርግልን፣ እኛንም ያጽናን። ክቡራንና ክቡራት፣ ዛሬ እዚህ የተገኘነው ሁላችንም በዘር በጎሳ በሃይማኖት ሳንወሰን በኢትዮጵያዊ ወኔና መንፈስ ነውና በእውነቱ ዛሬ በኢትዮጵያ ዳር ድንበር የኢትዮጵያን ክብር ለማስጠበቅ እየሞቱ እየተፋለሙ ያሉ ወንድሞቻችንና እህቶቻችንን ለመርዳት ለማገዝ ነው ከዚህ የተገኘ ነው። በእውነቱ ሀገራችን ኢትዮጵያ ዛሬ ችግር ላይ ነው ያለችውና ስለዚህ እኛ አለንልሽ ለማለት ነው። ሀገራችን ኢትዮጵያ ለማንም በባርነት የማትገዛ እምቢባይነትን አይበገሬነትን ለዓለም ያስተማረች የጥቁር ዓለም ፈርጥ ስለሆነች እችን ፈርጥ የሆነች ሀገራችን ኢትዮጵያን ለማዳከም የውስጥ ባንዳና የውጭ ባዳ ሀገራችን ኢትዮጵያን ለማዳከም እያደረገ ያለውን ጥረት ሁላችንም የምንገነዘበው ነው።
ስለዚህ ሰልፉ ወይንም ጦርነቱ ብዙ ነው፣ ብዙ አይነት ነውና እኛም ዛሬ ለሀገራችን ለኢትዮጵያ አለንልሽ ለማለት ነው ከዚህ የተገኘ ነው። ስለዚህ ወገኖቻችን ኢትዮጵያ በምንም ተአምር ልትሸነፍ አትችልም። አሁን ያለው ፈተና ሀገራችን ባለው ችግር አሁን ትፈተን ይሆናል እንጂ አትፈታም። ምክንያቱም ጀግና አይበገሬ ልጆች ስላለዋት በመቅደላ ላይ ለባዕድ ራስን አልሰጥም ብለው የተዋደቁ የቴዎድሮስ ልጆች ስላለዋት፣ የአፄ ምኒልክ ልጆች ስላለዋት፣ የነ አብዲሳ አጋ ልጆች ስለሆን ሀገራችን ኢትዮጵያ በባዕድ እጅ ተላልፋ እንዳትሰጥ ሁላችንም ከኛ የሚጠበቅብን ልናደርግ ይገባል። አሁን ሀገራችን ኢትዮጵያ ኑ ወደ እኔ ልጆቼ ኑ ብላ ጥሪ አቅርባለች። ሀገራችን ኢትዮጵያ ስለ ሁለት ነገር ነው። አንደኛ ያጣቻቸው ብዙ ልጆች አሏትና ስለዚህ ባጣቻቸው ልጆች ልክ እኛን አይታ ናፍቆቷን ለመወጣት ልጆቼ ወደ እኔ ኑ ብላ ጥሪ አቅርባለችና ባቀረበችው ጥሪ መሰረት እግዚአብሔር ፈቀደላችሁ ሁላችሁም የእናታችሁን ጥሪ ተቀብላችሁ የምትሄዱ እግዚአብሔር ይርዳችሁ እላለሁ። ሁለተኛውና ዋናው ምክንያት እኛ ዛሬ ብዙ ሟርት ተደርጎብናል። ሀገራችን ኢትዮጵያ እንደምትፈርስ ብዙ ነገሮች ይጠቅሱልናል። እነ ሶሪያን ይጠቅሱልናል፣ እነ ሊቢያን ይጠቅሱልናል። እኛ ኢትዮጵያውያን እንጂ ሊቢያ አይደለም። አንወድቅም፣ አንፈርስም። ኢትዮጵያ በአለት ላይ የቆመች ነች። ኢትዮጵያ ትፈርሳለች የሚሉት በፈረሰ ጭንቅላት የሚያስቡ ናቸው። ዛሬ አእምሮ ያላቸው ኢትዮጵያውያን ኢትዮጵያን የማይወክሉ በተለይም ያረጁ ያፈጁ ፖለቲከኞች የሾተላይዝ ፖለቲካ ይዘው ኢትዮጵያን እንገዳደራለን የሚሉ የውስጥ ባንዳዎች በተለይም በነ ፕሮፌሰር መረራ የሚመራ አክራሪ ይሄ ራሱ ትዳሩን ያልመሰረተ ኢትዮጵያን ሊመሰርት አይችልም። ራሱ እየሰጠመ ያለው ፓርቲ ለራሱ እየሰጠመ ኢትዮጵያን ሊያሻግር አይችልም። ስለዚህ ኢትዮጵያን የሚያሻግራት የኢትዮጵያ ሕዝብ ወዶ የመረጠው መንግስት ነው። ስለዚህ ከዚህ መንግስት ጋር መቆም አለብን። የሚጠረጠር መንግስት አይደለም። አይዟችሁ ወገኖቼ፣ እግዚአብሔር ከኛ ጋር ነው። ሰዎች ሁልጊዜ ሟርታችንን ውድቀታችንን ያስቡ ይሆናል። እግዚአብሔር ወዳዘጋጀላት ከፍታ ኢትዮጵያን ያደርሳታል። ለምን? እጆቿ ወደ እግዚአብሔር ትዘረጋለች። በየትኛውም የሃይማኖት የምንከተል ሰዎች ሁላችንም በኢትዮጵያዊነት አንድ ነን። አንድ ሆነን ለሀገራችን ለኢትዮጵያ ለህዝባችን በአጠቃላይ ከኛ የሚጠበቀውን ጥረት ማድረግ ይኖርብናል። ይህንን ሰልፍ ያዘጋጃችሁት በእውነቱ በታሪካችሁ ምናልባትም በታሪክ ታይቶ በማይታወቅ ከአድዋ ቀጥሎ ሁለተኛ አድዋ ነው። ወገኔ ዛሬ ኢትዮጵያ የገጠመችው ከውስጥ ባንዳና ጠላት ጋር ብቻ አይደል፣ ዓለም ነው የገጠማት። ኢትዮጵያ ቄጥማ አይደለችም፣ አታጎነብስም፣ የብረት ምሰሶ ነች ኢትዮጵያ። ኢትዮጵያ ለማንም እጇን አትሰጥም፣ አንገቷን ነው የምትሰጠው ኢትዮጵያ። ኢትዮጵያ ገላ ተሸንፋ የምትኖር ሳይሆን አንገቷ ሰጥታ በሞቷ ልጆቿን ማኖር የምትችል ነች ሀገራችን ኢትዮጵያ። ስለዚህ ቶለ አፋን ኦሮሞትስ ሁንዲ ኬሰኑ ኡመን ኦሮሞ ብየ ኬኛ ብየ ኢትዮጵያ ኤጉኑረ ጅራ ዲነራ ኑይ ኢጆሌ ጃገማ ኬሎ ኢጆሌ አብዲሳ አጋ ኢጆሌ ታደሳ ብሩ። ስለዚህ ዋከናፉ ኦሮሞ ገራ ቁልቁሉ ተት ኢትዮጵያ ጃለታ ሁንዲ ኬኛ ኢትዮጵያን ብየ ኬኛ ከናፉ ብየ ኬኛት ዋን በርባችሳለን ብየ ኬኛ ገርጋሩ ኑረ ጅራ አመ ብያላ ከብየ ከራ ከሰት ሸኔ አንጀራን ኦነት ሸኔ አንጀራን ኢሳ ወረ ብየ ዲግ ወረ ብየ በለስ ኡመት ኦሮሞ ከነ ወከለን ኡመን ኦሮሞ አማራ ወጅንስ ጉራጌ ወጅንስ ወልጃለቴ ገራ ተኮቴ ጅራት ኦሮሞ አደዋረት ሁንዲ ኬኛ ወጅን ዱኔ ወጅን ዱሌ ወጅን ዱኔ ወጅን ጅራና ከናፉን አመ የሮ ከና ሞቱማ ሽግግሪ ታርታፊ እናፍስራን ጀር ኦፊ ሳሪቱ ሊጣጅረን ኢሳን እንጅረን ዱሎመን ኢሳን ዱአጅረን ኦፊ ፉለገ ኬሳን ባለ ከናፉ ኡመን ኬኛ ገራ ቶኮ ታኔት ብየ ኬኛ ብየ ኢትዮጵያ አከ ጉድብኑ አደራን ጀራ ገለቶማ
በጣም እናመሰግናለን። አባታችን ትልቅ መልእክትን ያስተላለፉት እንግዲህ እሱን የምንከተልና ለኢትዮጵያ የምንቆም ያርገን። ከዛ ቀጥሎ እንግዲህ ሙስሊም ኮሚኒቲን ወክሎ የመጣ አንዋር አህመድን እንዲናገር አመሰግናለሁ። እንደምን አደርሽ ኢትዮጵያዬ፣ እንደምን አደርሽ ኢትዮጵያዬ። በመጀመሪያ ለእስልምና ተከታይ ወገን ኢትዮጵያውያን ወገኖቼ አሰላሙ አለይኩም ላለው፣ ለክርስትና እምነት ተከታይ ኢትዮጵያውያን ወገኖቼ ሰላምና ጤና እመኝላችኋለሁ። ዛሬ ኢትዮጵያ ያለችበትን ሁኔታ ሁላችሁም የምታውቁት ነው። ነገር ግን ይሄ መጀመሪያችን አይደለም። ኢትዮጵያ በታሪኳ በጣም ብዙ ቀውሶችን አልፋለች። ብዙ ግንቦችን አፍርሳለች። ድልድዮችን ገንብታለች። ድልድዮችን ገንብታም አሻግራናለች። ዛሬም ምንም ጥርጥር የለንም ኢትዮጵያ ግንቡን አፍርሳ ድልድይ ሰርታ እንደምታሻግረን። በዚህ ድልድይ ላይ ለመሻገር ግን የእያንዳንዳችን አንዳንድ ድንጋይ የመጫን ኃላፊነት አለብን። ኢትዮጵያኖች ለምንም ነገር ማንበገር መሆናችንን በታሪክ አሳይተናል። ዛሬ ኮርተን ቀና ብለን የውጭ ዜጎች ሲጠይቁን ከየት ነህ ስንባል ኢትዮጵያዊ ብለን መናገር የቻልነው ኢትዮጵያ በቀኝ ስላልተገዛች ብቻ አይደለም። ኢትዮጵያ ጀግኖችም ስለነበሯት፣ ስሟን የሚያስጠሩ ታላላቅ ሰዎችም ስለነበሯት ጭምር ነው። አንድ አባባል አለ የጥንት አባቶቻችን የሚሉት፣ ሚስት ብትሞት ሌላ ሚስት ታገባለህ፣ ባልሽ ቢሞት ሌላ ባል ታገባለሽ፣ እናት ብትሞት ግን ሌላ እናት አትተካም ይላል። እኔ ግን እናንተ የምጠይቃችሁ እናት ሀገር ብትሞትስ ሌላ ሀገር አለን? ሌላ ኢትዮጵያ አለን? የለንም። ኢትዮጵያ በሱዳን አትተካም። ኢትዮጵያ በግብፅ አትተካም። ኢትዮጵያ በአውሮፓ አትተካም። ኢትዮጵያ በአሜሪካ አትተካም። ይህንን ለማረጋገጥ ደግሞ በልጆቿ ዘላለም ትቆማለች። ይሄ ምንም ጥርጥር የለውም። አንድ ሌላ ነገር ልንገራችሁ። እኔ እንደ ኢትዮጵያዊ ሙስሊም ኢትዮጵያዊ የቢላል ልጅ ነኝ። ቢላል ሀበሻዊ ቢላል ያስተማረኝ ነገር ቢኖር ደግሞ እጅን ለሐሰት አለመስጠት ነው። ከሐቀኞች ጎን መቆም ነው። ሁልጊዜም ቢሆን ከእውነት ጎን መቆም ነው። ቢላል መካ ውስጥ በባርነት ሲደበደብ ድንጋይ ደረቱ ላይ ሲጫን ምንም ቢሆን አሳልፎ ራሱን አልሰጠም። ለእምነቱ ቆመ፣ ለአንድነቱ ቆመ፣ ለጥንካሬው ቆመ። በጽናት ማንነቱን አሳየ። ዛሬም እኔም እላችኋለሁ ኢትዮጵያዊነት ከምንም ነገር በላይ ስለሆነ እጃችንን በቀላሉ የምንሰጥ ህዝቦች አይደለንም። እጃችንን በቀላሉ የምንሰጥ ህዝቦች አይደለንም። ታፍራ እስከ መቼም ትኖራለች። አንድ እዚህ ሀገር ያለን ሰዎች ያልተገነዘብነው ነገር አለ። በውጭ የምንኖር ዲያስፖራ ያለን ኢትዮጵያኖች ያልተገነዘብነው አንድ ነገር አለ። ይሄው ምንድነው መሰላችሁ? እዚህ ያለነው ሰዎች ምን ማድረግ እንችላለን ብለን እንላለን። አንድ ታሪክ ልንገራችሁ። አንድ ወጣት አባቱን ያስተዳድር ነበር። አባቱን የሚያስተዳድረው ጓሮ ባለ አትክልት እየኮተኮተላቸው ከዛ በሚገኘው ምርት ነበር አባትየው የሚያስተዳድረው። ልጁ አላግባብ በእስር ዋለ። ፖሊሶች እስር ቤት አስገቡት። በዚህ ጊዜ አባት በጣም ተጨነቁ። የሚያርስላቸው የሚኮተኩትላቸው የለም። እስር ቤት ሆኖ ለአባቱ ደብዳቤ ጻፈ። ደብዳቤው ምን ይላል? አባቴ ሆይ መሳሪያዎችን በሙሉ የደበቁት ጓሮ አትክልቱ ስር ነው የሚል ደብዳቤ ነበር። ፖሊሶቹ እንዲያነቡት ነበር የጻፈው። ፖሊሶቹ ይህን ደብዳቤ በሚያነቡ ጊዜ መሳሪያ የተቀበረ መስሏቸው የጓሮውን ቦታ በሙሉ ቆፈሩና መሳሪያ ለመፈለግ ሲሉ አትክልቱን ለአባትየው አዘጋጁላቸው። በሚቀጥለው ደብዳቤ ሲጽፍ ልጁ ምን አለ? ከእስር ቤት ሆኖ አባቴ ሆይ ይችን ብቻ ነው ላረግልህ የምችለው አለ። ዛሬ እኛም እዚህ ሆነ ለኢትዮጵያ የምናደርገው አንድ ነገር አለ። ይኸውም እንደሆነ ታውቃላችሁ? በዘር መከፋፈላችንን ትተን አንድነታችንን ማሳየት ነው። ዘር ሳይበግረን፣ ሃይማኖት ሳይለየን አንድነታችንን ስናሳይ ብቻ ነው ኢትዮጵያ ቀደም ከነበራት ታላላቅ ስም ላይ መሆን የምትችለው። የእናንተን አላቅም። እኔ በበኩሌ አንድ ነገር ልንገራችሁ። ኢትዮጵያ ውስጥ የማሳድጋቸው ልጆቼ በፍርሃት ሱሪያቸው ላይ ሽንታቸውን የሚሸኑ ልጆች መሆን የለባቸው። ይልቁንም ሱሪያቸውን ታጥቀው በኢትዮጵያዊነታቸው ኮርተው ዘብ የሚቆሙ ልጆች ነው መሆን ያለባቸው። ይህንን ማድረግ ስንችል ነው ታላቅነታችንን የምናስመሰክረው። በመጨረሻም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሳቸው ለሰላም ይወርድና ኢትዮጵያን አትንኳት፣
ሀበሻን አትንኩ ያሉበት የራሳቸው የሆነ ምክንያት አላቸው። ዛሬ እያየነው ነው። አሁንም ለአሜሪካም ሆነ ለመሰሎች ለሌሎችም ከውስጥም ሆነ ከውጭ ለሚነሱት ያለን መልእክት ምንድነው? ኢትዮጵያን አትንኳት፣ ኢትዮጵያን አትንኳት፣ ኢትዮጵያን አትንኳት። ኢትዮጵያን የነኩ ይላል ግጥሙ ቀሩ እንደተቦኩ፣ ለመጋገርም አልበቁም። ስለዚህ ኢትዮጵያዊነት ከምንም ነገር በላይ ነው። አንድነታችን ያስፈልገናል። ሁልጊዜም ቢሆን ለአንድነት መኖር አለብን። ለአንድነት መስራት አለብን። ነፃነት በነፃ የሚገኝ ነገር አይደለም። ትግል ይጠይቃል፣ ልፋት ይጠይቃል፣ ድካም ይጠይቃል። ኢትዮጵያዊነታችን ደግሞ ከምንም ነገር በላይ ነውና አሁንም የማስተላልፈው መልእክት ምንድነው? ኢትዮጵያና ኢትዮጵያኖች እጅ ለእጅ ተያይዘን ያችን ሀገር ወደ ላይ ከፍ እንድናረጋት የሚፈለገውን መስዋዕትነት ሁሉ አብረን መክፈል ይኖርብናል። ስለዚህ የመጨረሻው መልእክቴ ኢትዮጵያን አትንኳት፣ ኢትዮጵያን አትንኳት። አመሰግናለሁ። በጣም እናመሰግናለን አንዋር። አጋጣሚ ሆኖ በትራፊክ ምክንያት የፕሮቴስታንት ተወካይ አልደረሱልንም። እንግዲህ ከዚህ በኋላ ወደ ስሎጋን እንሄዳለን። Good morning, good morning. How is everybody doing? Okay, real quick update. I know Houdin explained it earlier, but after this, we're going to go to the Capitol. I think everybody knows that. It's very important that we go to the Capitol because we have to make our voices heard over there. Yes. Today is the last day that Congress is in session. Both the Senate and the House are in session. So we want to make sure they hear our voices. So it's very important that we go over there, all of us together, marching down Constitution and make our voices heard. Okay? All right, thank you. So we know who started the conflict. Who started the conflict? Yes, that's right. TPLF started the conflict and they continue their aggression right now. They invade Amara and Afar regions, but the United States doesn't say anything. The Western allies don't say anything. Whenever the Ethiopian forces are in Tigray, there's a lot of noise. We hear that. So we know TPLF are the criminals. They have ruled Ethiopia for the last 27 years with an iron fist, with torture, with criminalities, with corruption. The Ethiopian people have voted and they don't want TPLF. We don't want. We don't want. We don't want. We don't want. We want democracy. We want democracy. Ethiopian people have voted. The first time ever in the history of Ethiopia, we had a first free and fair democratic election and we have voted for Prime Minister Abiy. Who did we vote for? Who is it? Who is it? Who is it? We don't want TPLF. We got to let the State Department, Anthony Blinken, know that we don't want TPLF. We don't want. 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 They're criminals. They're corrupt. They're not democratic. We don't want TPLF. We want democracy. We want democracy. We want. We want. We want. We want. All right. Thank you, everyone. Thank you, everyone. Let me introduce the next speaker here. It's Gannat. She's a long time activist. She's a proud Ethiopian. So let me give her a few minutes here. Thank you. Thank you, Balai. እንደምን አደራችሁ። በዚህ በኃይለኛ ብርድ ሰዓታችሁን የውድ ሰዓታችሁን ወስዳችሁ ከስራ ሁላችሁም ወስዳችሁ ከየተለያየ አገር ስቴት ስለመጣችሁ በአስተባባሪዎቹ ስም ላመሰግን እወዳለሁ። እዚህ የተገኘንበት ምክንያት እንደምታውቁት የዌስተርን ሚዲያ እና የአሜሪካን መንግስት ኢትዮጵያ ላይ ማይገባ ጫና ስላደረጉ ነው። እሱም ለባይደን አድሚኒስትሬሽን ማይሆን ጫና ያደረገውን የምንቋቋም ወይ ደግሞ ልንቀንሰው የምንችለው በያለንበት እዚህ ኢትዮጵያኖች የሲቲዝንሺፕ ወይም ደግሞ የዜግነት መብታችን ተጠቅመን ማድረግ የምንችለው አካባቢያችን ያሉትን ሎ ሜከሮች በስብሰባ በመጥራት አግኝተናቸው የኢትዮጵያ ላይ የተዛባውን የያዙትን ጫናና ፖሊሲ ማስለወጥ በማስረዳት ነው ብዬ ለማስረዳት ፈልጋለሁ።
እኛ በአድቮካሲ በምናደርገው ብዙ ነገር እየተለወጠ እያየን ነው። አስተውላችሁ እንደሆነ ላስት ዊክ ኤንዲኤ ላይ ኢትዮጵያ ላይ ትግራይ ላይ የሚደረገው ጦር የኢትዮጵያ መንግስት ጀነሳይድ ፈጽሟል ብሎ ኮንግረስመን በላናስኪ ከኒው ጀርዚ አውጥቶ ነበረ። አሜንድመንት ጨምሮ ነበረ። የእኛን የሚያግዙ ሁለት ኮንግረስመኖች፣ ሁለት ሴኔተሮች ሆነው እሱን ማስቆም ችለዋል። ይሄንን ያደረጉበት ምክንያት እኛ እያገኘናቸው እየተሰበሰብንም ለማስለወጥ ችለናል። ስለዚህ ይሄንን ለመቀጠል አሁን እያንዳንዳችን ኢትዮጵያኖች በያለንበት አሁን ኢትዮጵያ ያለችበትን ቻሌንጅ ስለምናውቅ አምባሳደር መሆን አለብን። አምባሳደር መሆን ደግሞ በያለንበት በየስራችን፣ በየቸርች የአሜሪካኖች ቸርች፣ በየጎረቤቶቻችን የሄድን የኢትዮጵያን ነገር ማስረዳት ይኖርብናል። ይህንንም ለማስረዳት ደግሞ መደራጀት አለብን። ሁላችንም በያለንበት ቦታ ተደራጅተን እየሄድን አሁን ስልክ በመደወል ደብዳቤ በመጻፍ ስብሰባ በመጥራት አሁን ደግሞ በጣም ለማስታወስ የምፈልገው ቮተር ቮይስ የሚባል ካምፔን ተጀምሯል። ደብዳቤ ነው የሚጻፈው። ደብዳቤው ኦልሬዲ ተጽፏል። 2 ደቂቃም አይፈጅም። ስማችሁን፣ አድራሻና ስልክ ትጽፉና ወደ ኮንግረስመናችሁና ወደ ሁለቱ ሴኔተሮች ወደ ስቴት ዲፓርትመንት እና ወደ ዋይት ሃውስ ይሄዳል። እሱም ምንድነው ኢትዮጵያ ላይ ያለውን ጫና አቁሙ። የኢትዮጵያን ጋቨርንመንት ዴሞክራቲክሊ ኢሌክትድ ፎር ዘ ፈርስት ታይም 40 ሚሊዮን በላይ የመረጠውን ፕራይም ሚኒስተር ጋቨርንመንት መርዳት አለባችሁ። ሌላ ሴኔት ላይ 3 ሆነው ሴኔተር መንደስ ኩንስ ነው ኢንትሮዲውስ ያደረገው ሴኔተር ኩንስ እና ሌላ ደግሞ ሴኔተር ሪችስ ሆነው አሁን ደግሞ ኢትዮጵያ ላይ 2 ቢል አለ ሳንክሽን ለማድረግ ኢትዮጵያ ላይ። ስለዚህ እዚህ ደብዳቤው ላይ እንቃወማለን እሱን ይላል። ዝም ብለን በተቀመጥን ቁጥር ከኛ ካልሰሙ ምንም ሊያደርጉ አይችሉም። የኢትዮጵያ የአሜሪካ መንግስት ያለውን ጫና ማቆም የምንችለው ፓብሊኩን ኤጁኬት በማድረግ ነው። ለሴኔተሮቻችን ያለውን ፖለቲካል ሲስተም ውስጥ ገብተን ኢንቮልቭድ መሆን አለብን። እርስ በርሳችን ስለ ጮምን ለውጥ አናመጣም እና በተቻለ መጠን እባካችሁ ለማሳሰብ የምሞክረው ተባበሩን፣ ድምፃችሁን አሰሙ፣ ፖለቲካል ሲስተሙን እንጠቀም እና ይሄ ነው። እዚህ ስላዳመጣችሁ ያመሰግናለሁ። እንበርታ፣ ኢትዮጵያ ታሸንፋለች። ታንኪዩ ገነት። እንግዲህ ትልልቅ ስራዎች ከሚሰሩት አንዱ እህታችን ነን እና በጣም እናደንቃታለን፣ በርቺም እንላታለን። ገሊላ አንዴ ነይና። Hello, everybody. Thank you so much for being here. We're here for what country? Ethiopia. What country? Ethiopia. And of course, Eritrea. Thank you, our brothers. Eritrea. Eritrea. Listen, this place right here in front of us, it's supposed to represent democracy, right? We are the land of democracy, a land of liberty. So we're telling the U.S. respects Ethiopia's democracy. So say this with me. U.S. respect? Ethiopian democracy. U.S. respect? Ethiopian democracy. U.S. respect? Ethiopian democracy. Absolutely. We are a sovereign country. We have been fairly elected. Respect us. Yes. We are a strong, proud nation. Yes. Right? Yes. Ethiopia is so grand and so beautiful. Look at everybody here today. Yes. Right? So we need to tell U.S. respect? Ethiopia. I can't hear you. Ethiopia. Ethiopia, respect us. U.S. respect us. Yeah. Thank you, thank you. Another thing, we need to also tell the media, right? We have all these signs here about CNN, the mass misinformation out there. We need fairness. We need the truth to be spoken. Make sure that you have your Twitter, your Instagram, and let the world know that we cannot be silenced. Yes. We cannot be silenced. We cannot be silenced. We cannot be silenced. Our voices matter. Yes. Ethiopian voices matter. Yes. We are Ethiopian and Eritrean Americans. Our voices matter. Yes. We vote in this country. We pay taxes in this country. Yes. You need to hear us. Yes. Right? So say this. Mr. President, hear us. Mr. President, hear us. Mr. President, hear us. Mr. President, hear us. Hear our voices. Hear our voices. Hear our voices. Hear our voices. We're not going anywhere. We're not
for unity. We're fighting for unity. We are fighting for unity. Thank you, my beautiful people. Okay. Thank you, Gadida. በጣም ኢነርጀቲክ ሆንሽ ከዛ አቤልና ግጥም ይገጥምልናል እሱን እናዳምጥና ከዛ በኋላ ወደ ሌላ እንሄዳለን። እንደምን አደራችሁ የተወደዳችሁ ኢትዮጵያውያን ቤተሰቦቻችን፣ ኤርትራውያን ቤተሰቦቻችን፣ የኢትዮጵያ ወዳጆች እንደምን አደራችሁ። የጊዜ ባለቤት የሆነ ልዑል እግዚአብሔር ትዕቢተኞችን በልባቸው ሐሳብ የሚበትን ዘንዶውን የሚቀጠቅጥ ለኢትዮጵያ ልጆች ምግባቸውን የሚሰጥ ልዑል እግዚአብሔር ክብር ምስጋና ይግባው። ኢትዮጵያ በእግዚአብሔር ኃይል ወደ ላይ ከፍ ትላለች። ዛሬም ከፍ ትላለች፣ ትላንትም ከፍ ትላለች፣ ወደፊትም ከፍ ትላለች። ጠላቶቿ ይከፋቸዋልና ዛሬ እዚህ ቆመናል። ስለ ኢትዮጵያ ልንመሰክር። የማያውቁን ኢትዮጵያ ትጠፋለች ይላሉ፣ ኢትዮጵያ አትጠፋም። ኢትዮጵያ የትውልዶች ቅብብል በእግዚአብሔር ኃይል የምትኖር እጆቿን እግዚአብሔር የምትዘረጋ ሀገር ናትና ሁል ጊዜ ዘመን ተሻጋሪ መሆኗን እንመሰክራታለን። ዘመን ተሻጋሪ ናት። አዋጅ ቢያወጡ የጥፋት ልጆች የመበተንን ወሬ ቢያፋጩ ከእንቅብ ወደ ምጣድ እንደተጣለ እንደ ተልባ ቁሊት ቢንጫጩ የኢትዮጵያን መድከም እየዘከሩ ታሪኳን በክፋት ወፍጮ ቢፈጩ ፈተናዋን ቢተርኩ በነፍሷ ሰይፍ አልፎ መቸገሯን በአራት ማዕዘን ተወጥራ በጨለማ በድንግዝግዝ መከበቧን አትደንግጡ በፍርሃት ይልቅስ ሐቁን አውጣችሁ ተናገሩ። አትመኗቸው ለቅጽበት ሕያውነቷን ተናገሩ። ዘመን ተሻጋሪ ናት በሏቸው ውበቷ በመንፈስ ጸጋ የተቀባ ጊዜ ሳይሽራት የምታብብ ማክዳዊ ዕንቁ የተስፋ አበባ ሕወሓት ቢጠብሳት በክፋት አሲድ መልኳ ድንግል የማትለወጥ ቢሸርፋት እንደገል የማትጎድል የዘር ትል ቢወጋት የማትቆረጥ በዘር ወንፊት ቢነፏት በስጋ ቋንቋ የማትበጠር በጉያዋ ጃርት ቢበቅል የወጋትን ወስፌ የምትሰብር ለከሃዲ የማትመች በኃያሉ ፈጣሪ የምትመካ እጇ የማይዝል ሰማያዊ የእምነቷ ጥልቀት የማይለካ ንገሯቸው ለነሆድ አምላኩ በዶላር በኢሮ ለለወጧት ከማህፀኗ ተፈልፍለው የሰው ትኋን ለሆኑባት መስክሮላት ለኢትዮጵያ የተስፋ ግማል ላደረጋት በሙሴ ትዳር ከፍ አድርጎ ለመረጣት ለአሕዛብ ድነት በፈርስት ሂጅራ የከበረች ነቢዩ መሐመድ የተመኩባት የህንደኬ ንግሥትን ጠቅሶ በጥምቀት ስጦታ ያከበራት ንገሯቸው ለከሃዲያን የኢትዮጵያን ሕያው ሥራ ሞተች ስትባል ብንን የምትል እንደ ፊኒክስ ወፍ ነፍስ የምትዘራ ካርታ ሰርተው ቢቆራርሷት ዕጣ ቢጠጣሉ በህላዌዋ በክርስቶስ ልብስ እንደተሻሙ ቢዘባበቱ በባንዲራዋ ፍጡራን ፈጣሪን እንደወጉት ከሷ ተወልደው ቢያሳድዷት ከጠላቶቿ ተመካክረው ስሟን ከመጽሐፍ ቢደልዙት ከግብፅ ከሱዳን ተማምለው ቢሸነጉ ሊበጣጥሷት የክደት ሸማ ዘርግተው የጠቡትን ጡት ቢነክሱት ይብላይ ለነሱ ኢትዮጵያ አትሞትም ፋና ወጊ ናት ለጥቁር ሕዝብ መሰረቷ መለኮት ነው በትንቢት ዳዊት የቃል ነጠብጣብ ንገሯቸው ለሟርተኞች ብኩርናቸውን ለሚሸጡ ኢትዮጵያዊ ክብራቸውን በጣዖት መንፈስ ለለወጡ የትሑት ሕዝብ መልካቸውን በትዕቢት ቅርሻት ለሚቀቡ ያሬዳዊ ወተት ንቀው አልባንያዊ ጡት ለሚጠቡ መስክሩላት ለሀገራችሁ አትደንግጡ ለከሃዲያን እምቢልታ ንፉ ለኢትዮጵያ ዘምሩ በአንድነት ሕያውነቷን በዘፍጥረት የተከተረች የፈጣሪ ስንዝር ያረፈባት የአልፋ ኦሜጋ መረገጫ የትህትና ሞሰብ ኦሮማዊት ንገሯቸው ለሟርተኞች ታሪክ ለማያውቁ ለደናቁርት መርዶ ይነገር ክፉ ላሰባት ለማይረዱ የግዮንን ስሪት ለአባይ ወንዝ ለውሃ ወርቅ በረከት ይዞ ለሚነጉድ ለኢትዮጵያ ስጦታችን ነገደ ግብፅ እንደሚሰግድ በሏቸው ኢትዮጵያ አትሞትም ፋና ወጊ ናት ለጥቁር ሕዝብ መሰረቷ መለኮት ነው አረንጓዴ ቢጫ ቀይ ቀስተ ደመናዊ ነጠብጣብ አስታውሷቸው ያንን ትልቅ ሰው የነጻነት ሐውልት ኔልሰን ማንዴላ አውሮፓን ንቆ የናፈቃት በኢትዮጵያ መንፈስ የተመላ የፍቅር ሞሰብ ናት የማትነጥፍ ብሔረሰቦች አብረው የሚቆርሱባት የተስፋ እንጀራ ናት በሏቸው ከጋርቢ እስከ ማንዴላ የጠገቡባት የእምነት ጣባ ነች ኢትዮጵያ የአብርሃም ልጆች ወረሷት ለመልካም ነገር የተጨች መሐመድ ለሰላም የመረጧት የዘር ቋንቋ ሰብኮ ለትውልድ ሲዶልት ሕወሓት ሊበትናት ከጫፍ እስከ ጫፍ ተጠራርተው ልጆቿ ዋቢ ሆነው የቆሙላት የነጭ በላይነትን የምትጠየፍ የነጻነት ብርሃን ፈንጣቂ ሊበትኗት ሲዶልቱ በኖሞር መንፈስ የአፍሪካ ነቃቂ ንገሯቸው ለነውርደት ምግቡ ነጻነት ለማይወድላቸው ንገሯቸው ለነውርደት ምግቡ ነጻነት ለማይወድላቸው ለታሪክ ሻጭ ነጋዴዎች በባንዳነት ለምናውቃቸው
ኢትዮጵያዊ ናት በሏቸው ለምዕራብ ሴራ የማትመች ጠባቂዋ የመለኮት ሰይፍ ጠላቶቿን ያሳፈረች ኢትዮጵያ ናት በሏቸው የነጻነት ፈርጥ እንቋብሪ ጀግኖች አብይ የሆኑላት በደማቸው ታሪክ መስካሪ ዘመን ተሻጋሪ ናት በሏቸው ውበቷ የመንፈስ ጸጋ የተቀባ ጊዜ ሳይሽራት የምታብብ ማክዳዊ ዕንቁ የሕይወት አበባ ጊዜ ሳይሽራት የምታብብ ማክዳዊ ዕንቁ የሕይወት አበባ። ወስብሐት ለእግዚአብሔር። እናመሰግናለን። አሜን። እንደምታዩት እንግዲህ ሃሽታግ ኖ ሞር ሙቭመንት ብዙውን በተለይ የምስራቅ አፍሪካን ህዝቦችን እያካተተ እያንቀሳቀሰ ነው። ሱዳኖች ድጋፋቸውን አሳይተዋል። ሶማሌዎች፣ ኦፍኮርስ ኤሪትሪያ ሁሌም ከኛ ጋር እና የተለያየ እንቅስቃሴ እየተካሄደ ነው። ሁላችንም እንግዲህ ዲፕሎማት ሆነን ስራ መስራት አለብን። ይህንን ካልኩኝ በኋላ ለወደቁት ሰራዊቶቻችን ልዩ ኃይል በአጠቃላይ በዚህ ጦርነት ላይ ለተሰዉ የመከላከያና አርቲስቶቻችን ያዘጋጁት ማርሽ አለ እና እሱም በሙዚቃ ተደግፎ ይቀጥላል። እባክህ መስፍን አንዴ ያሰማልን። አመሰግናለሁ። ይቀጥላል። ፕሊዝ ሰዎች ባላችሁበት ደብዳቤውን የሚቀበሉ ሰዎች ስለመጡ እነሱ ለማነጋገር We'll
በጣም እናመሰግናለን። በጣም እናመሰግናለን። ድጋፋችንን እንዲህ ነው ማሳየት ያለብን። ይሄንን ካልኩኝ በኋላ አባታችን አሁን ያስታወሱን ነገር በቅርቡ ወደ ኢትዮጵያ በኢትዮጵያ መንግስት ጥሪ በዲያስፖራ ኢትዮጵያ ኤጀንሲ በኩል ጥሪ የተደረገውን ጥሪውን ተቀብለው የሚሄዱ እህት ወንድሞች አሉ። ትልቅ እድለኞች ናቸው። እኛ ደግሞ ማንሄደው እዚህ ሆነን መርዳት የምንችለው ነገር አለ። በተለያየ አጋጣሚ የተከፈቱ ጎፈንድሚዎችም አሉ። ዋናው ግን አይዞን ኢትዮጵያ ውስጥ በመግባት የምንችለውን እንስጥ። ያ ትልቅ የኢኮኖሚን ጦርነት ነው እየተካሄደብን ያለውና ያንን ኢኮኖሚ ጦርነትን የምንቋቋምበት ትልቁ መንገድ ያ ነው። በተጨማሪ የጠፋ ውሃት የረገጠው መሬት ላይ በሙሉ ያጠፋውን ጥፋት አይተናል። ያንን በፍጥነት አድሰን ህዝባችንን የነበረበት ቦታ ላይ ማቋቋም ስላለብን መስራት አለብን። በተጨማሪ ትልቅ ማሳሰቢያ እንዲሆን የሚያስፈልገው እዚህ ሀገር ሆነን ወደ ኢትዮጵያ ብር ስንልክ ህገ ወጥ በሆነ መንገድ አንላክ። ያ ደግሞ ጥይት እየገዛ ለወያኔ እየሰጠነው ነው እና የምናስገድለው ህዝባችንን ነው። እባካችሁን በተቻለን መጠን በህጋዊ መንገድ እናርገው ላለሁ አመሰግናለሁ። ይሄንን ካልኩኝ በኋላ በአጋጣሚ ከቦስተን ተጉዞ የመጣ ለዚሁ ሰልፍ ብሎ የመጣ አትሌት በላይነህ ዲንሳሞ ንግግር አንድ ደቂቃ ንግግር ያደርጋል። እባካችሁ አዳምጡልን። ታንክ የተወደዳችሁ ኢትዮጵያኖችና ኤርትራኖች ሰላም ላችኋለሁ። ሰላም ለኢትዮጵያኖች ለኤርትራኖች ይሁን። ሰላም ለሀገራችን ለኢትዮጵያ ይሁን። እኔ አትሌት በላይነህ ዲንሳሞ ይባላለሁ። ትላንትና ቦስተን እንደዚህ ሰልፍ ነበረ። የቦስተን ያለው የዚህ የወያኔና በተለያየ ሁኔታ ለነሱ የሚሰራው የታፍክ ዩኒቨርሲቲ የነበረው አሌክስ ዲዌል የሚባል ነበረ። ስለዚህ ለሱ ጭራ እስክና በቅል ድረስ ሰላማዊ ሰልፍ ነበረን። የዩኒቨርሲቲው ፕሬዝዳንት ዋና ጽሕፈት ቤቱና ቤቱ ጭምር በቃ የዩኒቨርሲቲው ወቢሳ ተጠቅሞ ጦርነቱን እያወጀ ያለው ቲፒኤልኤፍ መልእክተኛና የነሱ ሰራተኛ ሽብርተኝነቱ እያሰፋፋ ያለው ከዩኒቨርሲቲያችሁ እንድታስወግዱ የሚል ኃይለኛ ሰልፍ ነበር። ስለዚህ ዛሬም እናንተ መካከል ለመገኘት በመምጣቴ በጣም ደስተኛ ነኝ። ከሀገራችን በላይ ምንም ነገር የለም። ዘመናት ስንሮጥና ባንዲራችን ከፍ አድርገን በዓለም እያለወለበን የነበረ ነው ለሀገራችን ለኢትዮጵያ ነው። እዚህ ደግሞ ወታደሮች ይታያሉ። እነሱ ነፍሳቸው እስከ መስዋዕት ድረስ የሚሰጡ ነው። እኛ የሰላማዊ ጦርነት እየተዋጋን በዓለም ኢትዮጵያ በምንም ጊዜም ወደ ታች እንዳትል ባንዲራችን ከፍ ብሎ እንዲለወለብ እያደረግን የቆየን ጀግና በቢቅላ ሻምበል ማሞቴ ምሩጽ ይፍጠን ቀጥሎ ያለው ትውልድ ነኝ። ዛሬ ደግሞ ሁለተኛ አድዋ የኔ እድለኛ ሆኜ ሁለተኛ አድዋ ከእናንተ ጋር የአድዋ ተካፋይ በመሆን አመሰግናለሁ። እግዚአብሔር በእውነት ኢትዮጵያ እግዚአብሔር ይወዳታል። እግዚአብሔር ቃል አሞጽ 9:7 ላይ እናንተ እስራኤሎች ለእኔ እንደ ኢትዮጵያ ልጆች አይደላችሁም ይላል እግዚአብሔር። ከእስራኤል ቀድሞ የሚታወቁት የሚወደዱ ኢትዮጵያኖች ናችሁ። ደስ ይበላችሁ፣ ደስ ይበላችሁ። የንጉጉር ነብር የንጉጉር መልኩን ሊለውጥ ይችላልን ይላል። ኢትዮጵያዊ የንጉጉር ለስላሳ ሕዝብ ድብልቅ ሕዝብ ነው። አበባ ለምሳሌ ለሰው ለመስጠት ከተለያየ አበባ ተሰባስቦ አይደለም፣ ውብ ይሆናል። ውብ ናችሁ። ኢትዮጵያ ሆኜ በመወለደ በመፈጠረ በጣም ደስ ይበላችሁ፣ ደስ ይበላችሁ። ሰላም ለኢትዮጵያ፣ አንድነት ለኢትዮጵያ፣ ፍቅር ለኢትዮጵያ።
ተያያዙ እርስ በርሳችሁ። ከዚህ በኋላ ኢትዮጵያኖች አንካካድም፣ አንጣላም፣ አንዋጋም፣ እርስ በርሳችን እንዋደዳለን። ሁላችን ሀገር ውስጥ ያለነው በዓለም ዙሪያ ያለው ኢትዮጵያኖች አንድ ነን፣ አንለያይም። ኢትዮጵያ ታሸንፋለች። ani ho'etenne boostenne Washington Itoophiyaa nootoo Sidaaminyu cooraa moona loogaa Itoophiyaa nootee kitinoo daafira gobbaanne Itoophiyaa mitteen ka'inoo daafira womunku mitteen ka'noo daafira magaanu ninkeeredeno mitteen numuru በጣም ሙመሩ ኢትዮጵያ ቀልታኖ በጣም እናመሰግናለን። አሁን በስተመጨረሻ በሲዳምኛ ነው የተናገረው። የአንድ ደቂቃ መልእክት። ኦኬ፣ አንድ ጊዜ አዛዣችን መሀላችን አለ። አሁን አዛዣችን በሚመራን መሰረት በቀጥታ መላው ኢትዮጵያኖች ወደምንሄድበት እየመራን እንሄዳለን፣ እየተከታተልን እናልፋለን ማለት ነው። ሻለቃ ጠንቀቅ! ሳፍረፍ! ጠንቀቅ! ባለህበት ሄይ! ግራ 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 ቀኝ ግራ አስገባ! ግራ ግራ ወደ ላይ ወደ ላይ አንድ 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 ሻለቃ ቆም! ሳፍረፍ! ይሄ የምታዩት ግሩፕ ወደ ኢትዮጵያ በቅርቡ ይሄዳል። ትልቅ አሸኛኘት እናደርግላቸዋለን። አሁን ደግሞ ድጋፋችን እንስጣቸው። እሺ፣ ከዚህ ቀጥሎ ደግሞ የኤርትራን ተወካይ አቶ አማኑኤል ንግግር ያደርጉልናል። ሰላም ኢትዮጵያውያኖች፣ ኤርትራውያኖች፣ ዛሬ የተመስገን ቀን። Today is a blessed day because we are standing here together to let the State Department know no more. No more. Today we are standing together to let the people of Ethiopia, the people of Eritrea and Ethiopia know we are with you. 100%. Yes. Nothing is going to happen. We are standing together, and as long as we stand together, nobody can do anything. Yes. 10 years ago, the same thing happened to Eritrea. 2009, the State Department, led by Susan Rice, during the Obama administration, the same people that are here, Blinken, Susan Rice, Samantha Power, Gail Smith, the Biden himself as a vice president, they sanctioned Eritrea on Christmas Eve 2009. Thousands of Eritreans came angry to demonstrate here from the White House. We filled all the streets up until here. We were not here to tell them anything except that we are united with the government, with the people of Eritrea, that nothing is going to happen as long as we are united with our people. We stand by our government and by our people, and that's exactly what you're doing today. Guess who was standing with us at that time? Naaman Zalaka was standing right here. Yeah. He was one of the people. He was right here. He gave a voice of solidarity at that time, 10 years ago. Why? Because 2005, Meles Zenawa was killing Ethiopians in the streets of Addis Ababa,
killing hundreds of people, putting a lot of people in prison. Guess what? Ethiopians had nowhere to go. They could not go to Sudan. They could not go to Djibouti. They could not go to Kenya. They could not go to Yemen. Anywhere. They went where? Eritrea. That's where they went. And we embraced them. Why? Because President Isaias gave interview to Elias Kifle, Ethiopian Review, to ISAT, and told them Eritrea wants to see a strong, united Ethiopia, a strong, stable Ethiopia. And we are going to do everything that we can to make sure that happens. And we supported the struggle of the people of Ethiopia at that time. And the seed that was planted then is what you see today. This is what you see today. Yes. For about 7, 8 years, we worked and we worked to bring the people of Eritrea, Ethiopia to come together for the same purpose, which is to bring peace, stability, security to our region so we can bring development, progress. That's what we want. We don't want anything else. But what are they trying to do here? They're trying to break that apart. They want to destabilize it because we are rich. We have one of the most important locations in the world. This is Eritrea and Ethiopia. We are extremely important. So they want to destabilize us. They want to weaken us. So today is truly a blessed day. Why? Because we are winning. We are on the top of it. They cannot stop us. We are standing together, telling them what? No more! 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 That's it. This is the thing. Today is a blessed day. Why? Because we are at the cusp of defeating Wayani after 27, 28, 29 years. 27, 28, 29 years. But we are knocking at the doors of Maghreb. And we are going to come in and make sure that that whole region is stabilized. Yes. Why? Why? Because I am blessed with that. We are blessed with that. I'm thankful to God because we have two leaders and two governments that are reading each other, understanding each other. Somalia too. Yes. East African general. And so we have two leaders that are standing together, making sure that the security and the regional stability is ensured. That is a blessing in itself. This is the first time that's happening in decades and centuries. Yeah. And that is, all of us have to say thank God to that. Guess what? We have to say thank you and we have to say bless to the military of Eritrea, military of Ethiopia for giving up all their lives, everything that they have, the people of Ethiopia for standing together, understanding what's happening. That is a blessing in itself, so we have to say thank God for that. There's a lot to be thankful for. Guess what? We have everybody, the whole world understanding what's going on in the region. Yesterday, we were fighting by ourselves. Eritreans alone, we were fighting. Now, not only Eritreans and Ethiopians and Somalis, but the entire African continent, the entire world is with us and saying, what? No more! No more! No more! They're saying no more to the State Department meddling in Ethiopian affairs. No more to the State Department meddling in Eritrean affairs. No more to the State Department meddling in the regional affairs, really creating instability. It is, yes, to development, yes, to progress, yes, to everything that we need to do. And this is a great day because the world, including China and Russia, are just standing with us, and they are the balancing power. So we have done a lot to get to this point. We have one more step to go, which is to make sure that once the TPLF Wayane is done, buried where it should be, we are going to have to develop. And we are going to have to be the same voice like we have been for a long time. And so what we have to do is make sure wherever we are, whether we are in Atlanta, whether we are in Texas, whether we are in Minnesota, everywhere we are, we need to make sure that we are organized, make sure that we are going to be able to give our voices, just like what we did in Virginia, to make sure that
they know they cannot just bully and do anything that they want to us. And so the future is bright. The people of Eritrea and Ethiopia are standing together in ways nobody expected, and that is the greatest blessing of all. And I thank all of you for coming. No more! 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 ታንኪ በጣም እናመሰግናለን። ኤርትራ እንግዲህ ሌላኛው ሶሊዳሪቲያቸውን ለማሳየት የመጣው እንግዲህ የሶማሌ ኮሚኒቲ ነው። እናዳምጠው እባካችሁ። ሰፋ አድርጉ። ኖ ሞር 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 I want to thank you everybody coming here. I'm here on behalf of my community, all of Africa. We are united. We are one. We are one. They cannot divide us. We are all one people from Horn Africa. Somalis, Eritreans, Ethiopians, we are all this together. We have to respect us. We are also American, very proud American. We pay tax. We serve this country as a military. We live here. We raise kids here. We live right. We are American. Ethiopia is the oldest Christian country in the world. It's older than America. Never been colonized. It's one of the countries in the world, the most historical, everything you can think of. The first human being. The first. Think about science. Think about science. Mankind. Start everything you know in the world. It started in Ethiopia. They give us coffee. They give us all kinds of stuff you can think of. You understand? So we have to stand up for Ethiopia. It's for humanity. That's very important thing to understand with Ethiopia, because it's a very important country to the world culture, everything you can think of. You go to Starbucks in the morning, you drink coffee, think about Ethiopia. You understand what I'm saying? That's the most important thing. Also, we have an elected government that Abiy Ahmed took the oath to protect the country. Both internal enemies and external enemies. TPLF is a terrorist. They kill Ethiopian soldiers while they sleep. That's how this started. It's a fact. They know that, but they don't want to. They know it. You think what's going on there? 2 weeks ago, they tell, get off Addis Ababa, blah, blah, blah. The sky's going to fall down. Bullshit. Addis Ababa is safer than Washington, D.C. Addis Ababa is safer than Chicago. You can go walk, sleep in the middle of the night. You don't have to worry about nothing. That's the most important thing. So, don't listen to the fake news. No more CNN. No more Crowder's Associate Press, New York Times, Washington Post, no fake news. On Twitter, fuck you for blocking my account. So matter of fact, on all the Twitters you block. Thank you. I want to say one thing. You're gonna march to the State Department. You cannot silence us. You block my account. So matter of fact, and millions of other Ethiopian accounts, we're here. We're not going anymore. Long live Ethiopia. Long live Somalia. Long live Eritrea. Thank you. እናመሰግናለን። ያለውን አንገር አንደርስታንድ እናደርጋለን። ግን እኛ ደግሞ እንግዲህ ኢትዮጵያኖች ቃላትን እንመርጣለንና ትንሽ እሱን ማስተካከል እንፈልጋለን። አሁን ወደ ካፒቴል ማምራት እንጀምራለን። እሱ ከመጀመራችን በፊት አንዳንድ ማስታወቂያዎችንና ከዛ በላይ ሰማለሁ። የመጀመሪያው እባካችሁ ጥንቃቄ እናድርግ። በተለይ ማርች ስናደርግ ገብተው መሀል ላይ ረብሹ የሚችሉ ሰዎች ስለሚኖሩ ፌስት የለበሱ ሰዎች አሉ። እነሱን ኮንታክት በማድረግ ፖሊስ ጋር እንዲነጋገሩ ማድረግ ነው። እናንተ በራሳችሁ ምንም አይነት እንትናችሁ ዘዱ። ሌላው በቅርቡ በዲሰምበር 26 ከ5 o'clock ጀምሮ አርቲስቶቻችን ፕሮግራም አዘጋጅተዋል።
በዛ ፕሮግራም ላይ በመገኘት የገንዘብ አሰባሰብ ፕሮግራም ነው። እባካችሁ በተገኘው አጋጣሚ በሙሉ ብር የምናዋጣበትን ስራ እንስራ፣ የምንደግፍበትን ስራ እንስራ እላለሁኝ። ከዛ በኋላ እንግዲህ በላይ ልስጠውና በላይ የሚናገረው ነው። Okay, we're about to go to the Capitol. Everybody going to the Capitol? Everybody going to the Capitol? You know, it's very important. I said it earlier. The crowd got a little bit bigger, so let me just repeat it again. Very important that we go to the Capitol because today is the last day Congress is in session. Yes. And Congress is working on several bills to really, really hurt Ethiopia and Eritrea. So we have to go over there and let them know that we don't agree with these bills. We have to call our representatives. We have to make our voices heard. Very, very important that we go down Constitution Avenue and make our voices heard. All right? Okay, a few other announcements here real quick. So you guys know about izoneethiopia.com? izoneethiopia.com is a very, very important tool where we are basically collecting funds to help those people that have been affected. It goes directly to the Ethiopian Disaster and Risk Management Office. So please donate to izoneethiopia.com, okay? As much as you can. And then also, get on social media. Please get on social media. Open up Twitter accounts. Look for tables around here, around the corners. There will be by the Capitol also that can show you how to open Twitter accounts so you can participate in the conversation, okay? Twitter, social media is another battlefront. ሌላ ግንባር ነው አይደለ? Okay, thank you. And now Get Fact ET is also another social media platform that we want you to get on, follow it, and then also American Ethiopian Public Affairs Committee is a group that is working with a lobbyist firm. We want you to follow that group. There's a fundraiser also this Sunday for that, so that we can hire lobbyists and talk to these guys, talk to the Congress, and so that we can make a difference. Because the TPLF, they have hired expensive lobbyists. American Ethiopian Public Affairs Committee. Okay? We need everybody to the Capitol, so we'll be heading over there soon. And you want to... Okay. ዛሬ ባብደልን መሰለኝ የቀብር ሰርቪስ አለ ማለት አሁን እየሄዱ ነው። ስለዚህ መንገዱ ስላልተከፈተ ትንሽ እንቆያለን። ቻንትና ሙዚቃ እያሰማን እንቆይና መንገዱ ክፍት ሲሆን ጉዟችንን እንጀምራለን። እስቲ አንድ ላይ ኢትዮጵያ ከፍ ከፍ እኔ ኢትዮጵያ ስል እናንተ ከፍ ከፍ ኢትዮጵያ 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 ባንዲራን ከፍ ኢትዮጵያ ኢትዮጵያ ኤሪትሪያ ኤሪትሪያ ኢትዮጵያ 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 ኦኬ USA ኦኬ ሰፋ ሰፋ እናድርገው አንድ ጊዜ ሰፋ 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 Okay, ሰፋ አድርጉ። Mr. President, Joe Biden, hands off Ethiopia. Joe Biden, Mr. President, hands off Ethiopia, hands off Eritrea. USA. Supporting TPLF terrorist group. Stop supporting TPLF terrorist group. America. Stop. Unity ground.
ሰላም